የኢትዮጵያዊነት አስተሳሰብ ምንድን ነው? አንድ ሰው በችሎታውና ባለው አቅም ቦታ ይያዝ። ለምሳሌ አጋጣሚ ሆኖ አሁን እርሶ እንደሚሉት ለምሳሌ አምስት የኦሮሞ ብሔሮች ለአንድ ቦታ ተወዳድሮ አንድ ሰው አቅርቤ ነበርና ይህን ምሳሌ ጠቅሰውታል። አምስቱም ኦሮሞዎች ቢያልፉ ኳሊፋይ ቢሆኑ ማለት ነው። የብሔር ነገር መታሰብ የለበትም። በብሔር አይደለም ኢትዮጵያ መተዳደር። እንደዛ አይደለም እኔ ያልኩት። ይሄ እኮ ፓርላማ አይደለም፣ ስለ ፓርላማ አይደለም የምናወራው። አንድ የገበሬ የኦሮሞ ገበሬ መጥቶ የኢትዮጵያ የፌዴራል ትምህርት ሚኒስትር እንዲሆን አልጠየቅንም። ግን ብቃት ያለው ኦሮሞ አለ። ብቃት ያለው አለ ነው። በኮታ አይደለም፣ በኮታ አይደለም፣ በኮታ አይደለም፣ በሜሪት ሆኖ ነገር ግን ባለ ሬሾ አማካኝነት ሪፕሬዘንትድ ብትሆን ለዛ ብቁ የሆነ ማን ፓወር ካለ ችግሩ ምንድን ነው? ችግሩ ሳይሆን የግድ አስፈላጊም ነው ይሄ ብዬ ነው የማስበው እኔ። ምክንያቱም ዋት ኢዝ ዲሞክራሲ አፍተር ኦል ምን ማለት ነው? ዲሞክራሲ ማለት የአስተሳሰብ ብልጫ ነው። ለምሳሌ ሰዎች በአስተሳሰባቸው ድምፅ ይሰጣሉ። አብላጫ ድምፅ ያገኘው ገዢ ሀሳብ ሆኖ ያስተዳድራል ነው። ቁጥር የቁጥር ጉዳይ ነው። ስለዚህ አሁን ይሄኛውን የቁጥሩን ጉዳይ አሁን እንደ ብሔር ቁጥር ከወሰድ ነው አሁን ለምሳሌ አሁን አንዱ በጠቅላይ ሚኒስትሩ በኦሮሞ ብሔርተኞች ዘንድ ብዙን ተቀባይነት የላቸውም ብለዋል። አንዱ ተቀባይነት የላቸውም ሊባል የሚችለው አንዱ ምክንያታቸው እሳቸው ብሔርተኛ ስላልሆኑ ነው ማለት። እንደውም ኢህአዴግ አሁን ከብሔርተኝነት ቅድም የመጀመሪያ ላይ እንዳልኩት ፈርሶ ወደ ህብረ ብሔራዊነት ማደግ አለበት። ሰው በአስተሳሰቡ እንጂ በቋንቋው ማሰብ የለበትም፣ በዚህ በዘሩ በብሔሩ ማሰብ የለበትም የሚል ሀሳብ ስላላቸው ነው ኢትዮጵያ ህዝብ ሁሉ የተከተላቸው። እና ይህንን አይነት አስተሳሰብ መምጣት እንደውም ሁለተኛ ጥያቄ የሆነው ምንድነው፣ ከዚሁ ጋር አብረን እንዲመለስ የምፈልገው አንዳንድ ሰዎች የሚሉት ምንድነው፣ ይሄ እንደውም ይሄ በዘር በቋንቋ የፖለቲካ ፓርቲ ማደራጀት በህግ መታገድ አለበትም የሚሉ ሰዎች አሉ። ከዚህ ጋር አያይዘው ወደ አንተ መልሳለሁ። እሺ። አዎ ሰዎች ብዙ ሊመኙ ይችላሉ፣ ብዙ ሊሉ ይችላሉ። ይሄ አንዳንድ ሀገሮች የሚያግዱ ሀገሮችም አሉ፣ ያገዱ ሀገሮችም አሉ ይታወቃል። ግን እነሱ መሰረታዊ የሆነ ጥያቄ መልሰው ነው። ደቡብ አፍሪካ ውስጥ የዘር ፓርቲ ልታደራጅ አትችልም፣ የቋንቋ ፓርቲ ልታደራጅ አትችልም። ግን መጀመሪያውኑ ጥያቄውን ፈተው ነው የተነሱት። የዚህ ሀገር ፖቴንሽሊ ሊነሳ የሚችል ችግር ምንድን ነው ብለው ሲያስቡ አንደኛ በቋንቋ ምክንያት ሊነሳ የሚችል ችግር አለ ብለው ፕሬዲክት በማድረግ ለዛ፣ ስለዚህ ምን ይሁን በሀገሪቱ ውስጥ 90% ወይም 85% በላይ የሆኑ ህዝቦች የሚናገሯቸው ቋንቋዎች እነማን ናቸው ተብለው ተለይተው ወጡና እነዚ 11 ቋንቋዎች የስራ ቋንቋ እንዲሆኑ ተደረገ። ስለዚህ በቋንቋና በማንነት ምክንያት የሚነሳ ነገር እዛው ቆመ። ስለዚህ ቢከለክሉ እውነታቸውን ነው። ኢትዮጵያ ላይ ግን ያስፈልጋል ነው የሚሉት። ያ ግን አይቻልም። ኢትዮጵያ ውስጥ ግን ይሄ አይቻልም። ይሄ ሊሆን አይችልም። ይሄ ሊሆን ከቻለ እነሱ ያደረጉትን ማድረግ ይጠበቅብናል። ሁለት ቋንቋ እንኳን ይሁን ሲባል አካኪ ዘራፍ እየተባለ አይደለም እንዴ? አይቻልም እየተባለ አይደለም እንዴ? ሁለት ቋንቋ እድል እንትን ስናገኝ ደግሞ አቅማችን እየደረጀ ኢኮኖሚያችን እያደገ ሲሄድ ደግሞ 3, 4, 5, 6 እስከ 10 ቋንቋ ቢኖረን ምንድን ነው? እኛ ከደቡብ አፍሪካ እናንሳለን? እስከ 10 ቋንቋ ቢኖረን ነገ ታንክና መድፍ ገዝተን መዋጋት ገንዘብ አያቅተንም፣ ገንዘብ አናጣም። ዛሬ ግን 3-4 ቋንቋዎችን እና አስተርጓሚዎችን ለማስቀመጥ አቅማችን አይፈቅድም ብለን የሰዎችን መብት ለመርገጥ እንሞክራለን። አዎ፣ አሁን የኔ ጥያቄ ምንድን ነው? አንድ ሰው በፖለቲካ አስተሳሰቡ ብቻ ቢደራጅ አይሻልም? አሁን ለምሳሌ ቋንቋ ሁለት እኮ ችግሩ ያመጣው ምንድን ነው? የማን እስከ ዛሬ ድረስ የመጣንበትን መንገድ መመልከት ያስፈልጋል። ፌዴራሊዝሙን አስፈላጊ ያደረገው ምንድን ነው? ይህንንማ ሞክረው ንጉሱ ሞክረው የለም ንጉሱ ሞክረውታል፣ መንግስቱ ሞክሮታል፣ አልተቻለም። በዛን ጊዜ ሰዎች ማንነታቸው አሁን በንጉሱም ጊዜ ቢሆን በደርግም ጊዜ ዲሞክራሲ ኖሮ ሰው የፈለገው መርጦ አይደለም ሲተዳደር የነበረው። ግን አሁን ግን ያለው አሁን ለምሳሌ ኒድን ያው እናንተም እናምጣ የምትሉት ስርዓት ወደፊት የሚመጣው ዲሞክራሲ ከሆነና ሰው የሚመርጠው ከሆነ በዚህ ደረጃ ቢሄድ ቋንቋውን የማሳደግ ነገር ያ ሌላ ጉዳይ ሆኖ ማለት ነው፣ ከፖለቲካ ተለይቶ ማለት ነው። በአስተሳሰቡ ብቻ
አንድ ሰው ባስተሳሰቡ የበላይነት አግኝቶ አገሩን ቢያስተዳድር ክልሉን ቢያስተዳድር በየቦታው ሄዶ ቢመረጥ ምንድነው ችግሩ የሚለውን የግድ በቋንቋና በዘር መደራጀት ያስፈልገበት ማለት ነው። ይሄንን በቋንቋና በዘር የሚባለውን ነገር እኮ ለምን እንደ እንትን ዝም ብለን እንደምንደጋግሙ አይገባኝም። For the last 27 years we have been saying ይሄንን ግን ይሄንን የፌደራል ስርዓት ያመጣው ምንድነው? መጀመሪያው ምንድነው? ባይመጣ ኖሮስ ሌላ አማራጭ ነበረን ወይ? አልነበረንም። የነበረን አማራጭ ፌደራላዊ ስርዓት መገንባት ብቻ ነው። ይሄ ሀገር በብዙ ብሔረሰቦች የተገነባች ሀገር ነች። ስለዚህ መብታቸውን የሚያስከብርላቸው ስርዓት ቋንቋቸውን ሊያዳብሩ በራሳቸው ቋንቋ ሊማሩና ሊገለገሉ የሚያስችላቸው ስርዓት ያስፈልጋቸዋል። አለበለዚያ ሊሄዱ ቆርጠዋል፣ ተነስተዋል። ብዙዎቹ ደግሞ አቅም ገንብተዋል። በራሳቸው መንገድ በተዋጊዎቻቸው አማካኝነት ራሳቸው ሊብሬት አድርገዋል። በ83 ዓመተ ምህረት እኮ ይሄ አገር እንደ አንድ አገር ሊቆም የማይችልበት ደረጃ ላይ ነበር። ይሄንን ማወቅም ይገባናል ብዬ አስባለሁ። ምናልባት ኢህአዴግ በጦር ወይንም ደግሞ በሰራዊቱ አማካኝነት ይሄን አገር አንድ አድርጎ መያዝ አይችልም ነበር። ይሄን የፌደራል ስርዓት በዚህ መልክ ድርጅቶቹ ቁጭ ብሎ እንደገና በዚህ አወቃቀር ይሄን ሀገር ለመገንባት ባይሞክሩ ኖሮ ይሄ ሀገር በፈራረሰ ነበር፣ ያን ጊዜ ይፈርስ ነበር። ምክንያቱም እያንዳንዱ ለማንነቱ ሲል ተዋግቶ ራሱን ነፃ አውጥቷል በዛ ሰዓት። ኢህአዴግም ቀጥሎ በጦርነቱ ቀጥሎ ይሄን ሀገር አንድ ሊያደርግ የሚችልበት ሁኔታም አልነበረም። በጦርነት የተዳከመበት ጊዜ ነበር ራሱ። ያን ጊዜ ምንም አይነት ጦርነት መዋጋት አይችልም። እውነት ለመናገር ከሆነ ሶማሌ ራሱን ችሏል በዛ ሰዓት፣ ሲዳማ ራሱን ችሏል፣ ኦሮሞ ራሱን ችሏል፣ ሌሎቹም እንደ ራሳቸውን ችሏል በዛ ሰዓት። ምንም ኃይል ተዋግቶ ያንን አንድ ሊያደርግ በነበረው ሁኔታ አንድ ሊያደርግ የሚችል ስርዓት አልነበረም፣ ኃይልም አልነበረም። ስለዚህ የነበረው ምንድን ነው? እኛ ኢትዮጵያውያን ነን። መብታችን ከተከበረልን ቋንቋችንን በቋንቋችን መጠቀም መማር በቋንቋችን መጠቀም ከቻል ራሳችን ማንነታችን ማሳደግ ከቻል የዚች አገር ዜጎች ነን ብለው አንድ ላይ ተስማምተው የመሰረቱት ነው ይሄ ፌደራል ስርዓት። ለዚህ ነው እኛ እንደውም ካሚንግ ቱጌዘር ነው የምንለው። ይሄንን ሆልዲንግ ቱጌዘር አይደለም። ይሄ አሁን ያለው ፌደራሊዝም ኢትስ አ ካሚንግ ቱጌዘር። ያን ጊዜ ኦልሞስት ልክ ኤርትራም የሄደችውን የኤርትራም ራሷን ችላ ነበር። ሌሎቹም ራሳቸውን እስከ መቻል የደረሱበት ደረጃ ነበር። ስለዚህ ከዚህ የተሻለ እድል አልነበረም። አንተም በቋንቋ ትማራለህ፣ ማንነትን ታሳድጋለህ። ነገር ግን ኢትዮጵያውያን ነን አንድ የጋራ አገር ግን የጋራ አገር አንድ የሚያደርገን አገር ግን አለን ብሎ ተስማምተው የፈጠሩት ነው። ስለዚህ አሁን ይህንን ሁሉ ትቶ እንደገና ወደኋላ እየተንሸራተተ የለም ይሄ ቋንቋ የምትለውን ተው፣ ማንነት የምትለውን ተው፣ እንደዚህ አይነት ነገር በዘር ምናምን በጎሳ እንደውም ዝቅ እየተደረገ የጎሳ ፖለቲካ በጎሳ አትደራጁ እንደዚህ እየተባለ ወደ ስድብ እየተገባ ማንነትን እያንቋሸሸ አሁን እንግዲህ እርሶ እንደሚደረግ ያለበት ሁኔታ ነው። እርሶ እንደሚሉኝ እንግዲህ ያለፍነው የመጣንበት በተለይ ከ83 በኋላ ከ27 ዓመት የመጣንበት ጠቅሞናል እያሉን ነው። እሱ ይጠቅሞናል እያሉ እስኪ እስክንድር ወደ እሺ፣ እኔ ቀጥታ ወደዚህ ጉዳይ ከመግባቴ በፊት ትንሽ ወደኋላ ልመለስና አንተ ወደ አነሳኸው ምላሽ ያስፈልገዋል ብዬ ስለማስብ የኦሮሞ እስረኞች መኖራቸው በኦሮሚያ ውስጥ እስረኞች መኖራቸው የኦሮሞ በላይነት መኖሩን አለ የሚባለውን አያፈርሶም ወይ ብለህ ያነሳው ጥያቄ አለ። በነገራችን ላይ ኢትዮጵያ ውስጥ ሁለት አይነት እስረኛ አለ። አሁን በፖለቲካ ሳቢያ የገባ አንደኛው ቅድም ቀደም ብለን እንዳነሳ ነው ለመብቱ የታገለ ነው የሚታገል ነው። አሁን ለስር ነቀው ለውጥ የሚታገል ነው። ማለትም እውነተኛ ዲሞክራሲ ኢትዮጵያ ውስጥ እንዲመጣ ገና አልመጣም። እውነተኛ ዲሞክራሲያዊ ስርዓት መምጣት አለበት። የሀሳብን በነጻ መግለጽ መከበር አለበት። ነጻ ተቋማት ይችን ሀገር ወደ ምርጫ የሚያስገቧት ነጻ ተቋማት መገንባት አለባቸው። ነጻ ምርጫ መደረግ አለበት ብሎ ለመብቱ ከዚህ በፊት በውሃ ዘመን
ሲደረግ የነበረው ትግል የቀጠላል ለሱ ብሎ የገባል የታሰራል ይሄ ባመዘኙ ያለው እዚህ አዲስ አበባ ነው ቀድም የህሊናና የፖለቲካ ስረኛ ብዬ አስቀምጫቸዋለሁ በሌላ በኩል ደግሞ አሁን ቀድም ባነሳቸው ቦታዎች በተለይ በኦሮሚያ ውስጥ የታሰሩ የፖለቲካ ስረኞች አሉ እነዚህ ደግሞ ያነሱት ጥያቄ ሁሉም አይደለም ለመብቱም ይታገላል ከነሱ መካከል ደግሞ የተወሰኑት ኦሮሞ የታገለው ነው ያል ቀድም አቶ በቀለ ያነሳው ነገር አለ ብዙ ታግሏል በተለይ ህወሓትን ለመጣል ትልቁ ዋጋ ከፍሏል ግን ያገኘው አሁን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ያገኘው ግን ለዛ ተመጣጣኝ አይደለም ይበዛበታል ያንስበታል ነው እንጂ ያንስበታል ስለዚህ ከዚህ የበለጠ ጥቅም ማግኘት አለበት አሁን ስለንተን አይደለም ስለመብት ጥያቄ መሆኑ ቀርቶ የበላይነት አለ ይያልክ ነበር እኮ ምን የታሰሩበት ምክንያት ነው ኮብረግ የታሰሩበት ምንድነው ለእስር ያበቃቸው ኦሮሞ በበቂ ሁኔታ አልተጠቀመም አሁን ታግሏል ህወሓትን ለመጣል ታግሏል ግን ያገኘው ህወሓት ከወደቀ በኋላ ያገኘው ጥቅም በቂ አይደለም የበለጠ መጠቀም አለበት የምል ጥያቄ ተነስተዋል በዚህ በኦሮሞ ብሔራዊ እንቅስቃሴ ውስጥ እና በቂ ጥቅም ስላላገኘን ብሎ የሚንቀሳቀስ የሚታገላል ስለዚህ የድርሻ ጥያቄ ያለው አለ የመብት ጥያቄ ያለው አለ ስለዚህ በዚህ በኦሮሞ ብሔራዊ እንቅስቃሴ አካባቢ አሉ የሚባሉት የፖለቲካ ስረኞች ሁሉም አይደለም እንዳልኩት ሁሉም አይደለም የተወሰኑት የድርሻ ጥያቄ እንዳላቸው ስላይስ ኦፍ ዘ ኬክ ይሉታል ፈረንጆች ስላይስ ኦፍ ዘ ኬክ የኬኩን ድርሻ አሁን ከድል በኋላ የተገኘውን ድርሻ በቂ አይደለም ተለቅ ያለ ድርሻ ሊኖረን ይገባል ብሎ የታሰረም አለ ሁለቱን እኩል መለከታቸው አንችልም ለመብቱም የሚታገለው እና ይሄንን መለየት መቻል አለብን ብዬ አስባለሁ እዚህ ከፖለቲካ ስረኞች ሳትወጣ በፊት ማንተም ቀድም ብለህ የነበረ ያንተም ጓደኞች ታስረዋልና በፖለቲካ መብታቸው ሲታገሉ ነው የታሰሩት ብላል ግን በዚህ ጉዳይ ላይ ደግሞ መንግስት የሰጠው መግለጫ ደግሞ ከዚህ የተለየ ነው ምክንያቱም ሰዎች የፖለቲካ አባል ወይም ደግሞ የፖለቲካ ድርጅት አባል ስለሆኑ ያንዴ መብት ታጋይ ድርጅት አባል ስለሆኑ ወንጀል መስራት መብታቸው አይደለም ወንጀል ከሰሩ ጋዜጠኛም ይሁን ፖለቲካኛም ይሁን በህግ ይጠየቃል ተብሎ አሁን የታሰሩ ሰዎች ሁሉ ወንጀለኞች በወንጀል ተጠርጣሪዎች እንጂ የፖለቲካ እስረኞች አይደሉም ብለዋል ነገር ምን አይነት ወንጀል ሰው ነጭ ውሸት ነው በነገራችን ላይ ትክክል በመርሃ አኳያ ትክክል ነው አባባሉ አንድ ሰው የፖለቲካ ድርጅት አባል ስለሆነ አንድ ሰው ጋዜጠኛ ስለሆነ አንድ ሰው የሰማይ መብት ተሟጋጅ ስለሆነ ወንጀል የመፈጸም ሰርተፍኬት አለው ፍቃድ አለው ማለት አይደለም ወንጀል ከፈጸመ መጠየቅ አለበት እንደ ግለሰብ ይሄ በመርሃ አኳያ ትክክል ነው በተግባር ግን ይሄ ነው ወይ ሆነው ነው ጥያቄው በተግባር እነዚህ ሰዎች ባህዳር ላይ ከተሞከረ ከሚባሉ መፈንቅለ መንግስት አልተሞከረም ግን መፈንቅለ መንግስት ተሞከረ ነው የሚባለው ከዛ ጋር ግንኙነት የሌላቸው ሰዎች ናቸው በሱ ሳቢያ የታሰሩት ለዚህ ግን ቀላል እንደው አሁን እነዚህ ሰዎች በተግባር ምን አደረጉ ምን አላደረጉ የሚሉን ባናቅ እንኳን ቀላል ምሳሌ እንደው ምን ያካሄዱ ትክክል አለ መሆኑ ቀላል ምሳሌ ላቀርብልህ አሁን ባህዳር ላይ የተሞከረው መፈንቅለ መንግስት እንደው ተሞክሯል ብንቀበል እንኳን በምንም መስፈርት የሽብር እንቅስቃሴ አይደለም መፈንቅለ መንግስት መሞከር ሽብርተኝነት እንቅስቃሴ አይደለም ሽብርተኝነት ነገርሽ ዓለም አቀፍ ደረጃ አለ ዓለም አቀፍ ትርጉም አለ ዴፊኒሽን አለ እሱ ምንድነው ዓለም አቀፍ ሲቪሎችን ታርጌት አድርገ ማጥቃት ማለት ነው በጉዳይ ውስጥ ለምሳሌ አሁን ቢላድን ሽብርተኛ የተባለበት መስፈርት ምንድነው በአሜሪካ ህዝብ ላይ በጥቅል በሁሉ በህዝብ ላይ በአሜሪካ መንግስት ላይ ብቻ ሳይሆን በአሜሪካ ህዝብ ላይ ጦርነት አውጇል ለዚህ ነው አውሮፓናን ሲያፈነዳ የነበረው ማንኛቸውም የአሜሪካ ዜግነት ያለው ሰው ጣላቴ ነው መንግስት ለማፍረስ መሞከር ሽብርተኝነት አይደለም ያልከኝ አይደለም ሽብርተኝ እሱ በመደበኛ መቅጫ የሚታይ ወንጀል ህገ መንግስት ስርዓቱን በኃይል ለመገርሰስ ይባላል አላው አንቀጽ ሽብርተኝነት እንዳልኩ ሲቪሎችን ማጥቃት ማለት ነው በመሳሪያ ኃይል ማጥቃት ማለት ለፖለቲካ ጥቅም ብለ ሲቪሎችን ሆም ብለ አቀደ ተዘጋጅተ ማጥቃት ማለት ነው በሲቪልና በወታደራዊ ኢላማዎች መካከል በሲቪልና በፖለቲካ ኢላማዎች መካከል ልዩነት የለም ብለ መንቀሳቀስ ማለት ነው በኃይል መንቀሳቀስ ማለት ነው ይሄ ነው ዓለም አቀፍ ስለዚህ በምንም መስፈርት ባህዳር ላይ የተሞከረው ነገር የሽብርተኝነት መስፈርት አይሞላም ግን የተመሰረተው ክስ
የተመሰረተው ክስ የሽብርተኝነት ክስ ነው። ልክ ቢን ላደን እንደፈጸመው አይነት በአሜሪካን የሲቪል ዜጎች ላይ እንደተፈጸመው አይነት ወንጀል ወይም ጥቃት ተደርጎ ነው። ስለዚህ ይሄ አካሄዱ ትክክል አለመሆኑ ከዚሁ ማየት እንችላለን ማለት ነው። ሌላ ይሄ ስር እንትን የፎቢያ አለ የተባለው ነገር እንዴት ነው? አንድ ሰው እኮ መምጣትና የጠቅላይ ሚኒስትርነቱን ቦታ የሀገሪቷ መሪ ቦታ መያዝ አለበት እና አንድ ሰው ሲመጣ የዛ ያ መሪ ብሔር አባላት ተረኛ ይባላል። በዚህ አካሄድ ነው አሁን የኦሮሞ ተረኝነት አለ የሚባለው እንጂ ከእውነት ጋር አይገናኝም ለተባለው ይሄ በጣም ስህተት ነው። አሁንም ቅድም እንዳልኩት ከጠቅላይ ሚኒስትር አብይ አህመድ ብሔር ጋር ተያይዞ አይደለም የተረኝነት ጥያቄ እየተነሳ ያለው። የተረኝነት ጥያቄ እየተነሳ ያለው ስር ነቀል ለውጥ ኢትዮጵያ ውስጥ የተደረገ ነው ወይስ አይደለም ከሚለው ጥያቄ ጋር ያለው ምላሽ ነው። የኦሮሞ ብሔርተኞች አሁን በአብዛኛው ኢትዮጵያ ውስጥ ስር ነቀል ጥያቄ አያስፈልግም፣ ህገ መንግስቱን ይዘን መቀጠል አለብን፣ ይህንን ስራ ጠጋግደን ነው ማስቀጠል ያለብን እያሉ ናቸው። በህወሓት ዘመን ግን ለስር ነቀል ለውጥ ሲታገሉ የነበሩት ይህንን ሽፍት ነው እኛ የተረኝነት ሜንታሊቲ የምንለው የተረኝነት አስተሳሰብ የምንለው። ሌላ መመጣልህ ይሄ የፕሮፖርሽናል ሬፕሬዘንቴሽን ቅድም የተነሳው ነው። አሁን ትምህርት ሚኒስትር እና ሌሎች የሲቪል ሰርቪሶች ውስጥ አማራ በብዛት አለ፣ የአንድ ብሔር በላይነት አለ። በነገራችን ላይ የትም ሀገር ላይ የሚዛናዊ ውክልና ጥያቄ የሚነሳው በፖለቲካ ሹመት፣ ዲሞክራሲ ባለባቸው ሀገሮች በፖለቲካ ሹመት ቦታዎች ላይ ነው። አሁን ሲቪል ሰርቪሱን የተመለከትን እንደሆነ በትምህርት ሚኒስቴር ውስጥ የፖለቲካ ሹመት ቦታዎች የምንላቸው ከሚኒስትር ዴታ በላይ ያሉት ናቸው። ከዛ በታች ያለው በሙሉ ቅድም አንተ ባነሳው በእንትን ላይ ነው፣ በሜሪት ላይ በችሎታ ላይ ነው፣ በሜሪት በፈተና ነው የሚገባው። በዚህ ሂደት ውስጥ አንድ ሚኒስቴር መስሪያ ቤት ሲገነባ አብዛኛው ኃይሉ የሚወሰደው የሚመለመለው ለሁሉም ኢትዮጵያውያን ክፍት በሆነ ፈተና ነው። ዝም ብሎ አይደለም የሚገባው። የተማርክበት እንትን ክራይቴሪያ አለ፣ እንደገና ከዛ የምታልፍበት የቬቲንግ ፕሮሰስ የሚሉት አለ። በዛ ውስጥ አልፎ ነው አሁን በተለይ ባለፉት 30 ዓመት ነበር እኮ ያደግ ይሄን ለማስተካከል በዚህ አብዛኛው ትምህርት ሚኒስቴር ውስጥ ያለው ኃይል አሁን ባለፈው 30 ገባ ነው። ፖሊስ ሹመት ነው እንዴ? የአዲስ አበባ ከተማ ፖሊስ ኦሮሞ ብቻ ሆነ ተብሎ ባልደራስ ነው በእንትን ሲጮህ የነበረው እና ሹመት ነው ፖሊስ ምልመላ ላይ እሱ ላይ ምልመላው ላይ ነው። ፖሊስ አይሆንም። ለምን ይሄ ፓብሊክሊ በደንብ እንትን አለው ማለትም ማን ነው አናት ላይ ያለው ነው እኮ ጥያቄው። ልክ ነው። አሁን አናት ላይ ትምህርት ሚኒስትር ማን ነው አማት አናት ላይ ያለው የሚለውን በዛው ደብዳቤ ስታንዳርድ አትያዝና እዛ ያለው እዚህ ለምሳሌ ከሚኒስትሩና ከሚኒስትር ዴታው ውጪ ያለው የፖለቲካ ሹመት ስላልሆነ ማንም ሊይዘው ይችላል ነው እና ፖሊስ አሁን ኦሮሚያ የኦሮሞ ፖሊስ ያውም ስራ ሆኖ ለዚህ ምንም እዚህ ግባ ለማይባል ስራው በእርግጥ የተከበረና አድካሚ ቢሆንም ነገር ግን ከሚያገኙት ነገር አንጻር እጅግ በጣም ይምንትና ትንሽ የሆነ ነገር ላይ ኦሮሞ ብቻ ነው ፖሊስ የሆነው ተብሎ ሲጮህ አልነበረም? ይሄ ፖለቲካ ሹመት ነው ወይ? ለኔ ወደዛ እንደምጣበት አሁን አልከው ላነሳው ባለፉት 30 ዓመታት ውስጥ በየትኛውም የፖለቲካ 30 ዓመት ምለው የኢህአዴግን ዘመን ነው፣ በየትኛውም የፖለቲካ ሹመት ቦታ ላይ የአማራ በላይነት አልነበረም። በየትኛውም ህወሓት ስልጣን የያዘ ቀን ይሄ አክትሟል፣ ይሄ ጉዳይ አክትሟል፣ ይሄ ኢሹ የለም። ለምሳሌ ባለፉት 30 ዓመታት ውስጥ ትምህርት ሚኒስቴር አናት ላይ ሆነው የትምህርት ሚኒስቴር አባላትን የሚመለምሉት በሙሉ አብዛኞቹ ማለት እንችላለን አማሮች አልነበሩ። ህወሓት ይህንን አረጋግጧል። ህወሓት የአማራን በላይነት የሚያስቀጥል እርምጃ ወስዷል ብለን አናማውም፣ በዚህ መተማመን እንችላለን። አሁን ትምህርት ሚኒስቴር ውስጥ ያለው አብዛኝ ሁሉም ኦልሞስት 95% ከመቶ ኃይሉ ባለፉት 30 ዓመታት ውስጥ የተቀጠረ ነው። ከዛሬ 30 ዓመት በፊት የነበረ ኃይል አይደለም። ስለዚህ እንዴት ነው አሁን አንተ ባነሳው ቢሆን እንኳን እንቀበለውና ትምህርት ሚኒስቴር ውስጥ አሁን የአማራ በላይነት አለ ብንል እንኳን
ባለፈው 30 አመት ውስጥ የተመለመለ ኃይል ስለሆነ ወደ ትምህርት ሚኒስቴር የገባ ኃይል ስለሆነ ምንድነው ይያልን ያለ ነው? ህዋት ያማራ በላይነትን ያስቀጠለ ነበር ነው ይያልን ያለ ነው? ነው ይሄ ነበር አጀንዳው ህዋት? ይሄ ከዛም የቀደመ ታሪክ አለው። ቢሮክራሲ ውስጥ መጀመሪያውኑ የነበሩ ሰዎች በምን አይነት ሁኔታ ሲሳሳቡና ሲቀጣጥሩ አንዱ አንዱን በሀገር ልጅነትና በአሁን አንቆጥርም የተባለው ዘር የተቆጠረ የሚቀጠርበት ዘመን ቀላል ጊዜ አይደለም ያሳለፍነው ባለፈው 30 አመት ኖ ባለፈው 30 አመት ከዛ በፊት ሎንግ ስታብሊሽድ የሆነ ኖርማል ቆ ተቋረጠ ቆ 30 አመት ላይ አልተቋረጠ እንዴት ማውሃት አልተቋረጠ በተለይ የኦሮሞ ብሔረሰብን ብንመለከት በዛ ላይ እንዳለ በማናቸውም የስልጣን ቦታዎች ላይ ተወዳድረው እንኳን እንዳያገኙ በብዙ ቦታ ላይ አንደኛ ስማቸው በትክክል የሚጋለጥ ነው፣ ሁለተኛ ነገር የቋንቋ ነገር አለ፣ ሶስተኛ ነገር ደግሞ አውትሎድ የሆነ የኦሮሞ ድርጅት ስላለ ከዛ ጋር አሶሲየት ያደረጉ ከሁሉም ቦታ ላይ ምንም አይነት ቦታ ላይ እንዳይገኝ የተደረገበት ነው። ይህን ሁሉ ዘመን ማለት ነው ያንን አድቫንቴጅ በሌላ ኃይል ለጊዜው ቦታ የነበረውና ያንን ቦታ ሊይዝ የሚችል አካል ደግሞ ነበር፣ ያንን ሞልተዋል። ስለዚህ ግማሾቹ ከሀገር ተሰደዱ፣ በአብዛኛው ደግሞ እስር ቤት ገቡ። እኔ እናንተ የነበርንበት እስር ቤት እኮ 100-200 ኢንጂነሮች የኦሮሞ ኢንጂነሮች ነበሩ። ይሄ እኮ የሚታወቅ ነገር ነው። ግን ሌላው ስራ እየሰራ የነበረበት ነው ከሌላ ብሔር የነበረው ማለት ነው። ስለዚህ ያንን ቫካንሲ ማን ነበረ ሲሞላ የነበረው? ሌላው የተማረና አቅም ያለው የእሱን ቦታ የወሰደ አለ። በእርግጥ እነሱ ይውጡልኝ ብለው አይደለም፣ ነገር ግን ያንን አጋጣሚ ተጠቅመዋል። ያንን አጋጣሚ ከተጠቀሙት ውስጥ አብዛኛው የአማራ ብሔር አባላት ናቸው። ይሄ የማይካድ ነገር ይካዳል። ይሄ የማይካዳል ይሄ እናስተባብላለን። ለምን ይሄ ስሜት ነው፣ ይሄ ፋክት አይደለም። አሁን ያልካቸው ነገሮች በሙሉ በመጀመሪያ ነገር ህወሓት እንደው ከሁሉም በላይ ኢትዮጵያ ውስጥ ካሉት ማህበረሰቦች መካከል እጅግ ጭካኔ፣ እጅግ ምሬት ባለው ደረጃ የሚጠላው ነፍጠኛ የሚለውን ነው። አንደኛ ደረጃ ህወሓት አንደኛ ደረጃ ጠላት እሱ ነፍጠኛ የሚለውን ነው ሲያገል የነበረው በዋነኛ ደረጃ ነፍጠኛ በሹመት ብቻ በሁሉም ቢቻለው ኖሮ ነፍጠኛን ህወሓት ቢቻለው ነው የሚቻል ነገር ቢሆን ኖሮ ብአዴን የኢህአዴግ አባል ድርጅት መሆኑን ግን አትርሳ። በመሃል ከማንም በፊት መብቱን ለማስጠበቅ የአማራን ህዝብ መብት ለማስጠበቅና ሬሽዮን ለማስጠበቅ በድርጅቱ ውስጥ አለ ለማለት ነው። ኦፒዲዮን ብትመለከት ግን የተለየ ነው። አንደኛ ነገር ኦፒዲዮ እንደ ጠላት የሚመለከተው ኦነግ የሚባል ድርጅት ነበር። በዛ ምክንያት ከሀሳቡ ጋር የማይግባቡ ሰዎች ሁሉ እንዲጠፉ ያደረገበት ነው። ስለዚህ እዚህ ሀገር መኖርም የማይችሉበት ደረጃ የተፈጠረበት ሁኔታ ቀዳሚ ሰለባ ነፍጠኛ ነው ያልኩ ነው። አንተ የምትለው ያንተ በምትለው ክራይቴሪያ የለም እያልኩ አይደለም። አለ ቀዳሚው ነው ክራይቴሪያ። ቀዳሚው ሰለባ ማን ነው? ቀዳሚው ሰለባ የህወሓት ቀዳሚ ሰለባ ነፍጠኛ ነው። ነፍጠኛ ያለው ነው። ይሄ ማለት ምንድነው? የኢህአዴግ አባል ያልሆነ ይሄ እንግዲህ ብዙሃኑ ነው፣ አኩራፊ የሚለው ነው፣ የኢህአዴግ አባል ያልሆነ አማራውን ነው። በዚህ መስፈርት ይሄ መስፈርትን አፕላይ አድርጎት ስለነበር አናቱ ላይ ትምህርት ሚኒስቴር ማናት ላይ ነበረው የህወሓት ሹመኛ ስለነበር በዚህ መስፈርት አንድም ሰው አይገባም ነበረ ትምህርት ሚኒስቴር ውስጥ እሱ ነፍጠኛ ከሚለው። ዞሮ አሁን እንደምትለው እንደው ቢኖር እንኳን በሜሪት ነው የገባው፣ የሜሪት ጉዳይ ነው። ከላይ ግን ከአናት ላይ ቁጭ ብሎ የፖለቲካ አመራር ሲሰጥ ነበር። አንተ በምትለው ሲሳሳብ ነበር፣ መሳሳብ እነሱ ነፍጠኛ የሚለውን ለመሳብ የተመቻቸ የፖለቲካ ስትራክቸር አልነበረም። የፖለቲካ ሰዎች አልነበሩም። የፖለቲካ ሰዎቹ ናቸው እኮ ባለፉት 30 ዓመታት ትምህርት ሚኒስቴር ነው የገነቡት። እነሱ ደግሞ ቢቻላቸው ይህን እንኳን እንድናወራው እንድንነጋገር ፈልጌ አልነበረም። እኔ ግን አንድ ሌላ ምሳሌ ልስጥ። ኢትዮጵያ ቴሌቪዥን ማለት ኢትዮጵያ ቴሌቪዥን አካሄድና አሰራር በምን እንደተሞላና ምን አይነት ድርጅት እንደሆነ ማለት ነው። በውድድር በአንድ ወቅት በውቀለሱ በውድድር አንተ ልታውቀው ትችላለህ። አንተ
የምታቀው ልክ ስለመሆኑ ነው ምንም መረጃ የለኝም። ኖ ኖ አንደኛ ነገር አንተ ስታስብ አንደኛ ነገር ሰው ሁሉ የሚያስበውን የምታውቀው አርገት ቆጥራለህ ራስን ትክክል አይደለም። አንደኛም በተለይ ቅድም አሁን ስለ ኦሮሞዎች ተናግረሃል። አሁን እስር ቤት ያሉት እንደዚህ እንደዚህ ብለው የሚያስቡ ናቸው። በእነሱ አእምሯቸው ውስጥ ገብተው ሁሉ የምታስብና የምታውቅ መምሰል ተገቢ አይደለም። አንደኛ ነገር ይሄን ነገር ጀጅ ማድረግ ያለብን ከሚያደርጉት ድርጊት፣ ከሚናገሩት ንግግር፣ ከጻፉት ጽሁፍ፣ ከዛ ተነስተን ይሄ እንደዚህ ነው፣ ከዚህ የምንረዳው ይሄ ነው ብንል አንድ ነገር ነው። ነገር ግን እንደዚህ የሚያስቡ ናቸው ብሎ አሁን ራስን ኦምኒሰንት ማድረግ፣ ሁሉን አዋቂ ማድረግ አደላልኩም። ግን አሁን ከምትለው እናያለን እኮ አሁን ያለውን ዲቤት እናውቃለን። ኦሮሞ ብሔራዊ እንቅስቃሴ ውስጥ ያለውን ዲቤት እናውቃለን። ያ ዲቤት ዶሚነንት ቶት ምንድነው አለ? ምን አለ? ጽንፈኛ ኃይል አለ። ያ ጽንፈኛ ኃይል የሚለው አሁኑ ህወሓት ስርዓትን ስለገረሰስን የሚገባንን አላገኘንም። ሁሉም ማህበረሰብ ውስጥ ሁሉም ቦታ አለ። እኔ ከላይ ያለበት አይደለም፣ ግን ድርሻ ጨዋል የድርሻ ጥያቄ የለም። አሁን በቂ ድርሻ የለንም እያለ አይደለም አንተ ከምትለው ማህበረሰብ ውስጥ እዚህ ማለት የኦሮሞ እንዴት እንደተመረጥን ታውቃለህ አይደለም? አንደኛ አንተ አማራ መሆን እኔ ኦሮሞ መሆኔ ነው። ሁለተኛ ነገር ደግሞ አንተ በሌላ መንገድ አንድን የምትመለከት እኔ ደግሞ በሌላ መንገድ የምመለከት መሆኔ ነው። አንድ የሚያደርገን ደግሞ ምን እንደሆነም ደግሞ ተናግሯል አዘጋጁ ቅድም አንድ ቦታ እስር ቤት የነበርን መሆናችን ነው። ስለዚህ በፋክት በሆኑ ነገሮች ላይ ወይንም ደግሞ በሚያስኬዱ ነገሮች ላይ መነጋገር ጥሩ ነው። ለምሳሌ አንተ ካነሳኸው ነገር ቅድም ህገ መንግስቱ ማንም የኦሮሞ ድርጅት ህገ መንግስቱ ይቀየር ብሎ እስር ቤትም ሳለ ከእስር ቤት ውጪ ማንም ይህንን ድቤት አንስቶ አውቅ። እሺ፣ አሁን ወደ እዚህ ጋር አንዴ ቆይ፣ አይደለም አንድ ጊዜ እንመለሳለን። አብዛኞቹን ዞኖች እድል ስጡኝ፣ አንድ ጊዜ እንትን አላልክባቸው፣ አንድ ጊዜ ሁሉንም አዳርሻለሁ። እሺ፣ አንድ ጊዜ እድል ስጡኝ እና ፈላጊና ህገ መንግስቱን ከስር መንግሎ የሚፈልግ ሀይል ነው ያን ጊዜ ነበረ። አሁን ነው። እሺ እንግዲህ ተመልካቾቻችን፣ ጥሩ ውይይት እያደረግን ነው። እኔ በመሀል እንግዲህ ዝም ብዬ ሳዳምጣቸው ነበር። ይህንን ነው የምንፈልገው። ምክንያቱም የተለያየ ሀሳብ ያላቸው ኢትዮጵያውያን መጥተው በአንድ ጠረጴዛ ዙሪያ ሀሳባቸውን አቅርበው የኢትዮጵያ ህዝብ እንዲፈርድና እንዲያይ፣ ከዛም ደግሞ ልክ እነሱ አሁን እዚህ ከመግባታችን በፊት አብረን ሻይ ቡና ጠጥተን ተጫውተን የመጣ ነው። ከዚህም ከወጣም በኋላ አብረን ሻይ ቡና ጠጥተን ነው የምንለያየው። ስለዚህ የተለያየ ሀሳብ ያለው ኢትዮጵያ እንኳን ቢሆን በአንድ ሀሳብ ላይ ተከራክሮ የተለያየ ሀሳብ እንኳን ቢኖረን በሰላም መኖርን መልመድ አለብን። ለማንኛውም ተመልካቾቻችን፣ ውይይታችን ይቀጥላል። በዚህ አልተጠናቀቀም። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።